ከክፉ ነገር ለመራቅ የሚቀርብ ጸሎት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅዱስ አባት እግዚአብሔር ሆይ ወደ ሰማያዊው አባቴ ወደ አንተ የልመናዬን ቃል ሳቀርብ አድምጠህ እንደምትመልስልኝ አምኜ በመንፈስ ቅዱስ ኅብረት በደስታ ወደ ተሰበሰቡት ወደ አእላፍ መላእክትና ፍጹማን ወደ ሆኑት ወደ ጻድቃን አንድነት በሕሊናዬ እቀርባለሁ። ከመንጋዎችህ አንዱ ነኝና የእረኝነት ትሩፋትህ የሆነች መግቦትህ ትድረሰኝ። ከቅዱሳን ኅብረት ደምረኝ፣ መታመኔ ባንተ ላይ ይጸና ዘንድ እርዳኝ። እግዚአብሔር ሆይ ርኩሰትና ክህደት በበዛበት በዚህ ክፉ ዓለም ላንተ ብቻ ምስክር፣ በሰውም ሁሉ ዘንድ የክብርህ መገለጫ ሰሌዳ እንድሆን እርዳኝ። አምላኬ ሆይ አንደበቴን በማምታታት መንገዴንም በመለወጥ መሐላዬንም በማፍረስ የመማፀኛ ስፍራዬን አንተን በመለወጥ እንዳልኖር ጥበቃህ አይለየኝ። ቸር እግዚአብሔር ሆይ አንደበት እሳት ናትና አንደበቴን ባርክ። የምስጋናህን መሥዋዕት የሚሠዋ በነገር ሁሉም ያመሰግን ክብርና ውዳሴ ገናንነትና አምልኮን ለአንተ የሚያቀርብ ከንፈር አንደበት ስጠኝ። የምናገረውና የምሠራውን አንድ አድርግልኝ። ያንተ የቸርነት እሳት ሸንጋዩ አንደበቴን ዳሶ ይፈውስ። ዘወትር ክብርህን እንዳይ ወራዳነቴንም በፊትህ እንዳውቅ ዝቅ ማለትን አስተምረኝ። አምላኬ ሆይ የማልጠቅም ባሪያ ስሆን ባንተ ለዚህ መብቃቴን እንዳስተውል አድርገኝ። ቅዱስ አባት ሆይ በዓለም ፍቅር ደንዝዤ እንዳልቀር የቃልህን ድምፅ ዘወትር አሰማኝ። በሰማሁት ቃል ልለወጥ እንጂ ለፍርድ አይሁንብኝ። ሰምተው ምን እናድርግ እንዳሉት መታዘዝን ስጠኝ እንጂ ከአመፀኞች ጋር አልቆጠር። ለደካማነቴ የፍቅርህን ባላ አድርግልኝ፣ ለፍሬ አልባነቴም የበረከት መስኖን አፍስስልኝ። ከፊቱ ያለውን ቁጣ አይቶ ማምለጫ መርከቡን እንዳዘጋጀው እንደ ኖኅ በመከራዬ ጊዜ አንተ መጠለያ ሁነኝ። እንብላ እንጠጣ ነገ እንሞታለን እንዳሉት አመፀኞች ለሥጋ ፈቃድ ብቻ ከመኖር ሰውረኝ። ሆድም ለመብል ምግብም ለሆድ ሁለቱንም እንደምታጠፋቸው እንዳስተውል እርዳኝ። ጌታ እግዚአብሔር ሆይ በዚህ ምድር በወሰንክልኝ ዕድሜ በደስታም ሆነ በሐዘን በመከበርም ሆነ በመዋረድ በማግኘትም ሆነ በማጣት በመጥገብም ሆነ በመራብ በኑሮዬ ሁሉ ተገኝተህ አስተምረኝ። እግዚአብሔር ሆይ ካንተ ባገኘሁት በረከት እንዳልታበይ፣ ድሃ አደጉን እንዳልንቅ፣ የምስኪኑን ጩኸት ቸል እንዳልል ክፉ ትምክህትን አስወግድልኝ። ቅዱስ አባት እግዚአብሔር ሆይ ዕለት ዕለት ዝናብን እያገኘች ፍሬን ባታፈራ እንድትቈረጥ እንደተመከረባት በለስ እንዳልሆን መስማትን ሳይሆን ማድረግን እንድፈጽም አስችለኝ። ምሳሌነት ያጣውን አኗኗሬን አስተካክለው። የአምልኮት መልክ ሳይሆን ኃይልህን እንዳከብር፣ በአደባባይ መናገርን ሳይሆን በስውር መጋደልን ስጠኝ። የቅዱሳንን ጽናት የአበውንም በረከት አሳድርብኝ። እግዚአብሔር ሆይ አቤቱ የሚያስጨንቁኝ ምንኛ እንደበዙ፣ ሊጥሉኝ መሰብሰባቸውን ሊያጠፉኝም ምክራቸውን ማርዘማቸውን ተመልከት። እግዚአብሔር ሆይ በትዕቢት ቃልም አምላኩ እስኪያስጥለው የሚማጸንበትም እስኪያድነው አሉ። እኔ ግን የኀጢአተኞች ዛቻ የክፉ አድራጊዎች ፉከራን አልፈራም። ክንደ ብርቱውን አንተን ተደግፌአለሁና ኃይል የእግዚአብሔር ማዳንም የእርሱ ነው እላለሁ። ቅዱስ አባት እግዚአብሔር ሆይ ነቢዩ ዳዊት አምላካችን እግዚአብሔር ኃይላችንና መጠጊያችን ባገኘንም መከራ ረዳታችን ነው፣
ምድር ብትናወጥ አንፈራም እንዳለ በመታመኛዬ በአንተ ከዛቻቸው ጥላ በሆንከኝ በአንተም ከጦራቸው ጽኑ ግንብ በሆንከኝ በአንተ ከወጥመዳቸው እድናለሁ። እግዚአብሔር ሆይ በጉልበታቸው ለሚመኩ ጎልያድን ተመልከቱ፣ የዳዊትን አምላክ ኃይል አስተውሉ እላለሁ። ሁላችሁ ከእርሱ ክንድ በታች በክብሩ እይታም እንደ ትንኝ ናችሁ። የጌዴዎን አምላክ ሰልፉ ያንተ ይሁን፣ እንደ እምነቴም አድርግልኝ። እግዚአብሔር ሆይ ከተቀደሰው ተራራ ከከበረውም ዙፋንህ የእምነት ቃሌን የልመናዬን ድምፅም ወደ አንተ ባሰማሁ ጊዜ የክፉ አድራጊዎችን ዛቻ አድማቸውንና የጥፋት መረባቸውን ሁሉ አጥፋ። እግዚአብሔር ሆይ ያሾሉትን ቀስታቸውን ስበር፣ ተራጋሚ አንደበታቸውን ገስጽ። በሟርትና በጥንቆላ የሚያደርጉትን መደገፍ አፍርስ። ክብሬን ለመናድ ማዕረጌን ለማዋረድ ሰላማዊ ኑሮዬን ለመበጥበጥ የሚፋጠኑትን ሩጫቸውን ያዝ። እግዚአብሔር ሆይ ማዕዴ በፊታቸው የተትረፈረፈች ትሁን። ራሴን በዘይት ቀባ፣ ጎጆዬ ከበረከት ትሩፋት ትምላ። አሁንም መድኃኒቴና ጌታዬ ሆይ ተነስ፣ ታደገኝ፣ ኃይልንም አስታጥቀኝ። ከጠላቶቼ ፍላጻ ከተዘረጋብኝም ወጥመድ ሕይወት ያድናት። የጠላቴን መንከሻ መንጋጋ በመስቀል ስበረው፣ የበቀል ጥርሱንም በቃልህ አርግፈው። በጠላቴ ድንጋይ እንዳልደናቀፍ ፈጣኑን መልአክ ቅዱስ ሚካኤልን ላክልኝ። እግዚአብሔር ሆይ በአናብስት ጉድጓድ እንዳልሰቃይ ተራዳኢውን ቅዱስ መልአክ ቅዱስ ገብርኤልን ላክልኝ። ክብሬን ለማዋረድ በተዘጋጁት ፊት ርኅሩኅን መልአክ ቅዱስ ኡራኤልን ላክልኝ። ቅዱሳን መላእክት በኃይልና በግርማ ተገለጡልኝ። የሰራዊት አለቆች ከአስፈሪው ኃይላችሁ ጋር ቅረቡኝ። ቅዱሳን መላእክት ሆይ የክርስቶስን ባሪያ እኔን ይጥሉኝ ዘንድ የዘመቱብኝን የሰናክሬም ወገኖችን ቅጡልኝ። በቁጣችሁ በትር ወጥመዳቸውን በጣጥሱት። የሐሰት ክሳቸው እንደ ትቢያ ይብነን፣ ምስክርነታቸውም ስፍራ አያግኝ። የሽንገላ አንደበታቸው ይመታ። የቆፈሩት ጉድጓድ ለእነርሱ ይሁን። ማዳን የእርሱ ለሆነ ለእግዚአብሔር ክብር ምስጋና ይገባዋል። ፈጣሪ እግዚአብሔር ሆይ የአካሌ ክፍል ሁሉ ባንተ ተሰሩ። በእናቴ ማኅፀን ሳለሁም አንተ ጠበቅከኝ። የእጅህም ጥበብ አረፈብኝ። ሁሉ ለበጎ እንዲሆን ፈቅደህ ሠራኸኝ። እግዚአብሔር ሆይ ሕያዊት ነፍስን ዘለዓለማዊት ተስፋንም በውስጥ ያኖርክ፣ የቆምኩባት ምድር እንዳትናወጥ አንተ አጸናሃት። ቀኝህም ከሰማይ እስከ ምድር ፍጥረትን ለመጠበቅ የተዘረጋች ናት። እግዚአብሔር ሆይ ዓመታትም ባንተ ፈቃድ ይለዋወጣሉ። ቀንና ጨለማ፣ ፀሐይና ዝናብን፣ ውሃና ምግብን፣ ባሕርንና ውቅያኖስን፣ አበባና ደኑን አንተ በጥበብ ሠራህ። የእጅህን ሥራዎች ቆጥሬ እፈጽም ዘንድ አልችልም። ሰማያዊ አባቴ ሆይ የአንተን አባትነትና ፈጣሪነት አምኜ በምመሰክርበት ጊዜ ስምህን ለሚፈሩ በመንገድህም ለሚሄዱ ሁሉ የሰጠሃቸውን ጥበቃ ለእኔም ለባሪያህ አድርግ። ቸር አባት ሆይ በምድራዊ ኑሮዬ ምክንያት በተስፋ መቁረጥ ባዘንኩ፣ መንገዴ ሁሉ ጠመዝማዛ፣ ልፋቴም ሁሉ ትርፍ አልባ ሆነብኝ። ሌሊቱን በትካዜ ቀኑንም በድንዛዜ አሳልፋለሁ። የሮጥኩባቸው መንገዶች ሁሉ በእሾህ ታጠሩ። እግዚአብሔር ሆይ አዋጭ ናቸው ያልኳቸው ሐሳቦች ሁሉ ክስረትን አመጡብኝ። ይደግፉኛል ያልኳቸውም እንደ ኢዮብ ጓደኞች የጥመትን መንገድ አሳዩኝ። እግዚአብሔር ሆይ በእውነት ላልባረክ ለምን ተፈጠርኩ? ለመከራስ ለምን በእጅህ ተሠራው? ለጭንቀትስ በስምህ ለምን ተጠራው? ጉዳቴን አይተህ ስማኝ፣ ብቸኝነቴንም አይተህ ተመልከተኝ። መድኃኔ ዓለም ሆይ የተስፋ ቃልህን አሰማኝ።
የማጽናናት ድምፅህንም ይድረሰኝ። ቅዱስ አባት እግዚአብሔር ሆይ በጽኑ ሐዘን፣ በትዳር ጥመት፣ በጤና ማጣት፣ በወዳጅም መክዳት፣ በበረከት እጦት ተስፋ መቁረጤ ሰላም ነሳኝ። በእንቅልፍ ማጣት ተጨነቅኩ። መኝታዬን በእንባ አራስኩ። ልቤም በሌሊት አላርፍ አለ። ኑሮዬ ምሬት፣ መውጣት መግባቴም ስጋት ሆነብኝ። እግዚአብሔር ሆይ በፊትህ ቆሜ በምማጸንህ ጊዜ ፈጥነህ ስማኝ። የሚያስፈልገኝ አንድ መሆኑን እንደ ማርታ በጎ ዕድሌም አንተን ማመን መሆኑን እንዳውቅ አስተምረኝ። እግዚአብሔር ሆይ በአጉል ምኞት በማይጨበጥም ሕልም ተይዤ በምባዝንበት በዚህ ጊዜ የቅዱስ ምኞት፣ የመልካም ምክር፣ የትክክለኛ ሥራ ምንጭ የሆንክ አንተን አምኜ እንድጸና አድርገኝ። አምላኬ ሆይ ተስፋ በመቁረጥ ወደ ጥፋት መንገድ የሚመራኝን የጠላትን አሰራር ሁሉ በስምህ አርቅልኝ። ቅዱስ አባት ሆይ እስራኤል ተስፋ በቆረጠች ጊዜ ለዘላለም አልተውሽም፣ በእጄ መዳፍ ቀርጬሻለሁ እንዳልካት እኔም ወድቄ በመነሳት ጠፍቼ በመገኘት በእጅህ መዳፍ መሆኔን እንዳውቅ ተስፋዬን አለምልምልኝ። የታወከውን ዓለም በእረፍትና በጸጥታ እንዳልፍ እውነተኛ ሰላም አንተ ስጠኝ። አምላኬ ሆይ ለእኔ ለባሪያህ ብቻ ሳይሆን ያንተን ሰላም ለተጠሙ ሁሉ ይደረግላቸው። ቅዱስ አምላክ ሆይ የተስፋ መቁረጥ ምንጩ ዓለምን መውደድ ነውና ለሚያልፍ ዓለም በከንቱ ከመዋተት ታደገኝ። ምድራዊ ኑሮዬ የተወሰነና የተቆረጠ መሆኑን እንድገነዘብ ማስተዋልን አድለኝ። እግዚአብሔር ሆይ ገንዘብን በመውደድ ከተያዝኩበት ጭንቀት ነፃ አውጣኝ። አንተን ማመኔ ምንም እንዳልጠቀመኝ ጠላት በሚያውጅበት በዚህ ክፉ ጊዜ ተሰናክዬ ወደ ኋላ እንዳላፈገፍግ እኔን ምስኪን ልጅህን አጽናኝ። ጌታ ሆይ የምለምንህ ስቃያችን ጥቅም የሌለው እንዳይሆን እንጂ በስምህ ከምቀበለው መከራና ስቃይ ነፃ እሆን ዘንድ አይደለም። እግዚአብሔር ሆይ በቸርነትህና በምሕረትህ እኔ ልጅህን ከጥፋት ታደገኝ፣ ተስፋ ከመቁረጥም በፍቅርህ መልሰኝ። እግዚአብሔር ሆይ የምተማመነው ብቸኛው መንገድ አንተ ብቻ ነህና እግዚአብሔር ሆይ በእቅፍህ ውስጥ እቀፈኝ። ቅድመ ዓለም ለነበረ ሥላሴ ምስጋና ይገባል። በአንድነቱ በሦስትነቱ ለሚመሰገን ለአንድ አምላክ ለእግዚአብሔር ምስጋና ይገባዋል። የዘመኑ መጀመሪያ ይህ ነው የማይባል ቀዳማዊ ነው። መጨረሻ የሌለው ዳህራዊ ነው። በቃሉ ተናግሮ ፍጥረትን የፈጠረ ብዙ ቸርነትንም ለእኛ ያደረገ ከፍ ላለች ለካህሊነቱ ምስጋና ይገባል። ቅድስት ሥላሴ ሆይ ሀልወትህን ለመተርጎም አንደበቴ አይችልም። አኳኋንህንም ለማወቅ ከመመርመር ሕሊና የታከተ። ሥልጣን ያላቸው ኃያላት የተገዙልህ ጽኑዓን ነገሥታት ለጌትነት ወድቀው የሰገዱልህ ፊተኞቹም ኋለኞቹም ከካህሊነት የተነሣ የሚያመልኩህ ፈጣሪዬ ሆይ እኔም ባሪያህ ለአንተ በፍጹም ፍርሃት እገዛልሃለሁ። አንተ ቸሮችን ለበጎ ሥራ ታነሳሳለህና ትሑታን ባሪያዎችህ ላቀረቡት ልመና መልስ ትሰጣለህ። ሥላሴ ሆይ እኔም ባሪያህ የእጅህ ሥራ ነኝና ልመናዬን አድምጥ፣ ለጸሎቴም መልስ ስጥ። በጎ አድራጊ ጌታ ሆይ በቀልን የማታውቅ ይቅር ባይ ንጉሥ፣ እንቅፋቱን ሁሉ የምታስወግድ የበቃይንም ጽናት የምታቀል በደልን የምታስተሰርይ በጎችህን በዕረፍት መስክ የምታውል በጎ ስጦታ ፍጹም በረከትም የእጅህ የሆኑ ቸርነትህ አንተን ተስፋ በምናደርግ ላይ ትብዛ። እግዚአብሔር ሆይ ዘመናትና ጊዜያት ያልቀደሙህ ሰዓታትም የማያልቁብህ ቅድስት ሥላሴ ልቤ እንደ ዘገየህ እንዳይቆጥር ተስፋን አብዛልኝ። ከሐሳቦች ሁሉ በላይ የከበርክ ከሰማይም በላይ ከፍ ያልክ
በሥራ የተመሰገንክ ጌታ ሆይ ስጦታና ችሮታ ሀብታትንም ማደስ ግብርህ መሆኑን አምኜ ሥጋዊውንና መንፈሳዊን በረከት እንዲደርሰኝ እጄን በዘረጋሁ ጊዜ አትለፈኝ። እንደ አብርሃም በረከቴን አብዛ፣ ተስፋዬንም ፈጽም፣ ቃል ኪዳንህንም አጽና። ሥላሴ ሆይ ሥላሴ ኃይሌ ነው፣ መጠጊያዬም ሥላሴ ነው። በሥላሴ ስም ጠላትን እቀጠቅጣለሁ፣ ዛሬም ዘወትርም ለዘላለሙ አሜን። የፍጥረት ሁሉ መጋቢ የሁሉ ዓይን አንተን ተስፋ ባደረገ ጊዜ ምግባችንን የምትሰጥ እጅህን በዘረጋህ ጊዜም ሕይወት ያለው ሁሉ ከቸርነት የሚጠግብ አምላኬ ሆይ አመሰግንሃለሁ። እግዚአብሔር ሆይ በመከራችን ጊዜ ፈጥነ የምትረዳን ቸር አባት ሆይ ከመግቦትህ የተነሣ ፍጥረት ሁሉ የከበረው ስምህን ያመሰግናል። የሕይወት እንጀራ ኢየሱስ ክርስቶስ ሆይ ዓይኔን ወደ አንተ አነሳለሁ፣ እጆቼን ዘርግቼም ከመጋቤ ካንተ እንጀራዬን እጠብቃለሁ። ቅዱስ አባት ሆይ በዚህ ዕለት ስለሚጠፋው ምግብ ሳይሆን ስለ ውስጣዊ እርካታዬ እለምንሃለሁ። አምላኬ ሆይ ለሕሊናዬ ዕረፍት የሆነውን እውነተኛውን ሰላም አጥቼ ተራብኩ። ደስታ ይሰጡኛል፣ ሰላምም ያጎናጽፉኛል ያልኳቸው ሁሉ ባዶነትን አስታቀፉኝ። ያረኩኛል ያልኳቸውም ውስጣዊ ጥማትን ለቀቁብኝ። ሁሉ ከንቱ ባዶም ሆኖ ታየኝ። ጌታ ሆይ ከእርካታ እጦት የተነሣ ነፍሴ ተጠማች። ማመስገንና ዕረፍትን ናፈቅሁ፣ ደስታንም ተራብኩ። መወደድን ለማግኘት ፍቅርንም ለመሸመት ብዙ ለፋሁ ተጓዝኩም። ደግ ሰውን አጣሁ፣ መልካም ባልንጀራን እውነተኛ ፍቅርንም ፈለግሁ። ሁሉ ደመና እንደ መዝገን ጉምንም እንደ መጨበጥ ሆነብኝ። አባቴ እግዚአብሔር ሆይ የነፍሴ ረሃብ የሆኑትን እነዚህን ጉድለቶችን ሙላልኝ። ካንተ ሌላ ወደ ማን እሄዳለሁ? ካንተስ በስተቀር ይህን ይሰጥ ዘንድ ማን ይችላል? የእስራኤል ቅዱስ ለዓለም ምቾት ቢበዛም መረጋጋት ጠፋ። ምግብ በዝቶ እርካታ ጠፋ። ዘፈን በዝቶ ደስታ ጠፋ። ሰራዊት በዝቶ ሰላም ጠፋ። ትዳር በዝቶ መተማመን ጠፋ። ወዳጅ በዝቶ ወንድማማችነት ጠፋ። በሁሉ ሁከት በሁሉም ስፍራ ጭንቀት ሆነ። ወደ አንተ መመለስ እምቢ ባልኩ ቁጥር ሰላም የተነጠቀ መረጋጋቴም ጠፋ። የነፍሴ መጋቢ የእጅህ ሥራ ነኝና አትተወኝ። አባቴ ሆይ በቀራንዮ ስለ እኔ ከተቈረሰውና ከፈሰሰው ሰማያዊ ማዕዴ ድሃ ነፍሴ በልታና ጠጥታ ትረካ፣ ሰላምዋንም ታገኝ ዘንድ አድርግ። ቸር አምላክ እግዚአብሔር ሆይ ማዕዴን በእንጀራ ብዛት ብቻ ሳይሆን በእውነተኛ እርካታ ሙላው። ጎተራዬን በእህል ብቻ ሳይሆን ልቦናዬንም በርኅራኄ ሙላው። ገንዘብ መቁጠርን ሳይሆን ቸርነትህን እንዳስብ አድርገኝ። ለድሃ አደጉ ማዘንን፣ ለተራበውም መራራትን፣ ለችግረኛውም መስጠትን አደርግ ዘንድ የርኅራኄ መንፈስን ስጠኝ። ቸር አባት እግዚአብሔር ሆይ ዘለዓለማዊ አባት ሆይ እንደ እኔ የውስጥ ሰላም የተራቡትን አስብ። በስም የተጠራን እኛ ደስታንና ሰላምን ተርበን ከመሰደድና ከመበተን ጠብቀን። እውነተኛ ሰላም ካንተ ዘንድ ነውና ለታወከው ቤቴ ሰላም ሆነህ ተገለጥ። እውነተኛ በረከት አንተ ነህና በጎደለው ማድጋዬ በረከት ሆነህ ተገለጥ። እውነተኛ ደስታ አንተ ነህና በየዕለቱ ለሚጨነቀው አእምሮዬ ደስታ ሆነህ ተገለጥ። እግዚአብሔር ሆይ ስላደረክልኝና ስለምታደርግልኝ ሁሉ አመሰግንሃለሁ። ከንጽሕት እናትህ ከቅድስት ድንግል ማርያም እንደሚያበራ ዕንቁ የተወለድክ ቅዱስ አማኑኤል መድኃኔ ዓለም ሆይ ምስጋና ይገባሃል።
ቅዱሳንን የምትቀድሳቸው እውነተኛ ዕጣን ንጹሕም መዓዛ ያለህ አማኑኤል ሆይ ምስጋና ይገባሃል። ያለ በደልና ያለ ኃጢአት ለሰው ልጅ ስትል በፍቅር ገመድ የታሰርክ የሞትን መውጊያ የሰበርክ መበስበስና መጥፋት የሌለብህ አማኑኤል ሆይ ምስጋና ይገባሃል። የማትጠልቅ ብርሃን ለቅዱሳንም የምታበራ እውነተኛ ፋኖስ አማኑኤል ኢየሱስ ክርስቶስ ሆይ ምስጋና ይገባሃል። ሕፃንነቴን የጠበቅ ጎልማሳነቴን እንደ ንስር የምታድስ ክርስትናዬን ባማረ የምትፈጽምልኝ ቅዱስ ኢየሱስ ክርስቶስ ሆይ ምስጋና ይገባሃል። የታወረውን የምታበራ ለአንካሳውም እግሩን የምታቃና ምንጩ የማይደርቅ የሕይወት ውሃ የማትጠወልግ ዕፅ የእስራኤል ዘነፍስ መድኃኒት አማኑኤል ሆይ ምስጋና ይገባሃል። የጠላትን ቀስት በአንተ ቃል ይሰበር፣ ወጥመዱም ይበጣጠስ። ሲጨልም ለአንደበቴ ጠባቂ አኑር፣ በማንም ላይ በክፉ እንዳልፈርድ ጠብቀኝ። ኢየሱስ ክርስቶስ ሆይ መድኃኔ ዓለም አባቴ ሆይ በባልንጀራዬ እንዳልቀና ባለኝ መርካትንም አብዛልኝ። ሁሉን በበጎነት እንዳይ ቅን ልቦናን ስጠኝ። ያለሁበትን ዕድሜን ባርክ፣ ፍሬ አልባ ሁኜ ከመቆረጥ ጠብቀኝ። ከልብ ዕውርነትም አድነኝ። በሚያስፈራው ግርማ ዳግም በምትመጣበት ጊዜ በቀኝህ እንድሆን ሙሽራዬ አንተን እቀበል ዘንድ ማድጋዬን በዘይት ሙላው። አማኑኤል መድኃኔ ዓለም ሆይ ቅዱሳንን ለመጠበቅ የሰለጠኑ ክሩባዊ መላእክት በየዕለቱ ከኔ ጋር ይሁኑ። መግባትና መውጣቴን በፊትህ ይጠብቁ። አማኑኤል ሆይ ፍቅር ከሰማይ የጠራችህ እኔን ለማዳን ሰው የሆንክ አባቴ ሆይ ቀኖናዬን አታክብድ። የንስሐ ዕድሜ ስጠኝ። የዳግም ሞት መከራን አታሳየኝ። በይቅርታህ እቅፍ ውስጥ አስቀምጠኝ። በደሌንም ሁሉ አጥፋልኝ። ጠላቴንም ሁሉ አስወግድልኝ። በድንግል ማርያም ጸሎት በቅዱሳን ምልጃ ለዘለዓለሙ አሜን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።